ማህደረ ዜና። ኢትዮጵያው የህግ ባለሙያ ተማማ አባቡልጎም ህዝብ የህግ ሰዎችና ተበዳዎች 27 አመታት የጮሁበት ቅኝ ገዢ መሰል መንግስት የዋለው ግፍ የመጋለጡ ጅምር ይሉታል። የቀድሞ እስረኛና የአሁኑ ባልደረባችን ተስፋለም ወልደየስ በፋንታው የመንግስትን ወንጀል መንግስት ሲያሳጣ አለው ዛሬ። እርግጥ ነው ጠቅላይ ሚኒስትር አብይ አህመድ ከጥቂት ወራት በፊት አሸባሪው መንግስት ነው ብለው ነበር። የፌደራል ጠቅላይ አቃቤ ህግ ብርሃኑ ጸጋዬ ዛሬም ጠቅላይ ሚኒስትሩ አሸባሪ፣ የህግ ባለሙያው የቅኝ ገዢ መሰል ወይም ጋዜጠኛው የመንግስት ወንጀል ያሉትን አረጋገጡ። የበደሉ አይነት፣ የጠፋው ሀብት ስንትነት፣ የበደል ጥፋቱ ስልትና እንድምታውን ላፍታ እንቃኛለን። እንደ ዓላማና መርሁ ቢሆን ኖሮም የህዝብ ደህንነትን መጠበቅ ወይም ማስከበር ነበረበት። ስሙም ይኸው ነው፣ ብሔራዊ የመረጃና ደህንነት መስሪያ ቤት። ምግባሩ ግን ኢትዮጵያውያንን ማፈን፣ ማሰር፣ ማሰቃየት ነበረ። 27 ዘመን አገልግሎቱ ፈጣን የህክምና እርዳታ የሚሻ በሽተኛን ሐኪም ቤት ለማድረስ ነበረ። አምቡላንስ የኢትዮጵያ ገዢዎች በተለይም የመረጃና ደህንነት መስሪያ ቤት ሹማምንትና ባልደረቦች ግን የፌዴራል ጠቅላይ አቃቤ ህግ ብርሃኑ ጸጋዬ ዛሬ እንዳሉት የታፈኑ ሰዎችን ድብቅ እስር ቤት ማድረሻ አደረጉት። በሽብር ተጠርጥሮ የሚያዙ ሰዎች በተለይ በብሔራዊ መረጃና ደህንነት አመራሮችና አባላት ወደ መደበኛው ፖሊስ ወይ ደግሞ ወደ መደበኛው ማቆያ ስፍራ ከመምጣታቸው በፊት በስውር እስር ቤት የማሰር በስውር እስር ቤት የሚታሰርበትም እነዚህ እስር ቤቶች በህግ የማይታወቁ በሀገሪቱ በተለያዩ ቦታዎች የሚገኙ ናቸው። በአዲስ አበባ ወደ 7 እና ከዛም በላይ የሚሆኑ በሌሎች ቦታዎችም እስር ቤቶች የነበሩ ናቸው። እነዚህ ተጠርጣሪዎች በህገ መንግስቱ ላይ በ48 ሰዓት ፍርድ ቤት መቅረብ እንዳለበት ህገ መንግስቱ ይደነግጋል። ለምንድን ነው ድብቅ እስር ቤቶች የሚታሰሩ ካል፣ አንደኛ ወንጀሉን በድብደባ እንዲያምኑ ለማድረግ፣ ሁለተኛ እነዚህ የሚደበድቡ ሰዎች ከተጠያቂነት ለማምለጥ የሚደረግ ነው። እሱ ብቻም ሳይሆን ተጠርጣሪዎቹ ስለመታሰራቸው ማንኛውም አካል እንዳያውቅና በድብቅ የሚያዙበት ነው። ብዙውን ጊዜ በአምቡላንስ መኪና ነው የሚያዙት። ከተያዙም በኋላ አይናቸውን በማሰር ለረጅም ጊዜ የማቆየት ሁኔታ ነው ያለው። ይሄ ብቻም ሳይሆን በተለይ የፖለቲካ ፓርቲ አባላት ተገዶ ከፖለቲካ ፓርቲ አባልነታቸው እንዲወጡ የሚገደዱበት ችግሮች እና እነዚህና የመሳሰሉት ድርጊቶች ሲፈጸምባቸው፣ ይሄንም እምቢ ካሉ ከፍተኛ ድብደባ ሲፈጸምባቸው እንደነበሩ የሰበሰብናቸው የምርመራ ማስረጃዎች ያመለክታሉ። ሌላው የተለያዩ የጦር መሳሪያዎች ተጠርጣሪዎች የራሴ ነው ብሎ እንዲፈርሙ የማድረግ፣ የሚጠረጠሩ ሰዎች የራሳቸው ያልሆኑ የጦር መሳሪያዎች እና ሌሎች ሰነዶችም የራሴ ነው ብሎ እንዲፈርሙ የማስገደድ ሁኔታ ነው ያለው። በዚህ ሂደት እንግዲህ የተገደሉና የተሰወሩ ሰዎችን መኖራቸው በምርመራችን የደረስንበት ሂደት ነው ያለው። የህግ ባለሙያም ተማማ አባቡልጎ ግፍ በደሉ ለእኛ አዲስ አይደለም አይነት ይላሉ። ሲጮሁበት የነበረው ህዝቡ ሲያለቅስበት የነገረውን ነገር ዛሬ መንግስት ነስቦ ባኖ ወይንም ደግሞ አዲስ የመጡ ሰዎች ቀደም ብሎ የነበሩትን ሰዎች ህገ መንግስቱ አንቀጽ 28 ላይ በተቀመጠው መሰረት መፈጸማቸውን አምነው ከዚህ በፊት ዶክተር አብይ አሸባሪው መንግስት ነው እንዳሉ አሸባሪው መንግስት ነው ስንል ከርመን ነው፣ በሱ ጭምር ስንከሰስ ከርመን ነው አሁን እውቅና የሰጡት። አሁን ያ ማለት ነው ሰዎች ይሰወሩ ነበረ፣ በግል እስር ቤት ይታሰሩ ነበር። እኔ በግል የማውቀው አለ። ለምሳሌ አሰሪዎች ላይ ካልመሰከርክ ተብሎ የታሰረ ህንድ ጉዳይ ነበረ። ፖሊስ ጣቢያ መግባቱ እየታወቀ ፖሊስ ጣቢያ የለም ተብሎ ኋላ ሲጣራ ፖሊስ ልናገር ባንችልም አለ። ከወረዳ እስከ ፌዴራል ፖሊስ ድረስ ያሉ ማለት ነው። ኋላ ስናረጋግጥ ሰዎች ቤት ታስሮ ነው የቀረበው እና ፍርድ ቤቱ ያን አቅርበንለትም በዛ መልኩ ሊያስፈጽምልን አልቻለም። የደርግ ሹማምንት ጠመንጃ አንስተው በሚወጓቸው ፓርቲ ወይም ቡድን አባላት ላይ የሰሩት ግፍ መንግስት በሚቆጣጠራቸው በኢትዮጵያ መገናኛ ዘዴዎች ሲዘረዘሩ ያለፈውን ግፍ አስዘርዛሪ አስተንታኞች የራሳቸውን ግፍ አይነት በአይነት እየዋሉ እንደነበር መስማት በእርግጥ ግራ አጋቢ አይነት ነው። ብዛት አይነቱ ደግሞ አስደማሚ
በፖሊስ ጣቢያም በማረሚያ ቤትም በስውር እስር ቤቶችም የተለያዩ የማሰቃየት ስራ ሲደረግባቸው የነበረው ነው። የተወሰኑትን አለፍ አለፍ ብዬ ለማንሳት አካላቸውን በኤሌክትሪክ ሾክ የማድረግ፣ ገልብጦና አንጠልጥሎ የመግረፍ፣ የብልትን ቆዳ በፒንሳ የመሳብ፣ ዛፍ ላይ ሰቅሎ መግረፍ፣ ለረጅም ጊዜ ፀሐይ እንዳዩ ማድረግ፣ ጫካ ውስጥ ራቁታቸውን ማሳደር፣ ምግብና ውሃ መከልከል፣ አንጋሎ አፍና አፍንጫቸው ላይ ፎጣና የመሳሰሉትን በመወተፍ የማሰቃየት፣ በአፍንጫ እስክሪብቶ በማስገባት ማሰቃየት የመሳሰሉ ድርጊቶች የተፈጸመባቸው ዜጎች መኖራቸው ነው። በሀገሪቱ ከፍተኛ ሙቀት ባለባቸው ቦታዎችም ለረጅም ጊዜ ፀሐይ ውስጥ ማስቀመጥ፣ ብልታቸው ላይ ውሃ ሞልቶ የማንጠልጠል፣ ጥፍራቸውን የመንቀል፣ በጦር መሳሪያ ሰደፍ የመምታትና በላያቸው ላይ መሳሪያ መተኮስ፣ በከተማ ውጭና በታሰሩበት ቦታም ጉድጓድ በመቆፈር ጉድጓዱን እንዲያዩ በማድረግና የማሰቃየት ስራዎች፣ አይናቸውንም ካሰሩ በኋላ ከከተማ በማውጣት ጫካ ውስጥ የመጣል፣ ጫካ ውስጥ ሲጣልም ራቁታቸውን በዛ መልኩ የመጣል እና አልፎ አልፎም ከአውሬ ጋር የማሰር ድርጊቶች በእነዚህ ዜጎች ላይ ሲደረግ የነበረ ጉዳይ ነው። ይሄ ተደርጎ እንግዲህ የደረሰው ጉዳት ያው እንደምናውቀው የመጀመሪያና ትልቁ ጉዳይ የአካል ጉዳት የደረሰባቸው የስነ ልቦና እንዲሁም ደግሞ ኢኮኖሚካል ጉዳትም የደረሰባቸው፣ በተለይ ከአካል ጉዳት እግራቸው ላይ፣ እጃቸው ላይ፣ አይናቸው ላይ፣ ጥርሳቸው ላይ ጉዳት የደረሰባቸው ዜጎች በምርመራ ያጣራንና እነዚህንም ሰዎች አግኝተን ያናገርንበት ሂደት ነው ያለው። እነሱ ስላሉ ብቻም ሳይሆን በሂደት በፍርድ ቤት የሚረጋገጠው ነው። በሕክምና በፍርድ ቤት በፖሊስ ጣቢያ በተለያዩ መልኩ የተገኙ ሰነዶችና ሌሎች ይህን ሊያመላክቱ የሚችሉ መረጃዎች የታዩበት ሂደት ነው ያለው። እንግዲህ እነዚህ ጉዳይ ሲፈጸምባቸው በተለይ ለረጅም ጊዜ ጨለማ ቤት ከታሰረ አይናቸው የተሰወሩ ቅድም ያልናቸው ድርጊት ሲፈጸምባቸው ቀጣይ ዘር ለማፍራት ችግር ውስጥ የገቡ የተለያዩ ሰውነት ክፍላቸው ላይ በተለይ ደግሞ በእጃቸውና በእግራቸው ላይ ከፍተኛ ጠባሳና ብርሃት የተለያዩ ችግር የደረሰባቸው መኖሩ ያጣራንበት ሂደት ነው ያለው። ይህም ብቻም ሳይሆን በተለይ በወንዶችም ይሁን በሴቶች ሴቶች ላይ ተፈራርቆ የመድፈር ሙከራ፣ በወንዶች ላይ ደግሞ የግብረ ሰዶም ድርጊቶችም የተፈጸመባቸው መሆኑን የሚያሳይ ነው ማለት ነው። ይሄ ብቻም ሳይሆን በተለይ በሀገራችን ውስጥ በሚሰሩ የፖለቲካ ስራዎችን ዘርን መሰረት ያደረጉ ጥቃቶች፣ ግጭቶች እንዲፈጠሩ የማድረግ ስራም በእነዚህ አካላት የተደረጉበት ነው። በዚህ ሂደት ውስጥ የተገደሉ የተሰወሩ ዜጎች መኖራቸውንም ያየንበት ሂደት ነው ያለው ማለት ነው። ተስፋለም፣ ይሄ ሁሉ ግፍ ይደርስ ነበር? በእርግጥ አይተሃል ወይም ሰምተሃል? እኔ ላይ አብዛኞቹ እዚህ ላይ የተጠቀሱት ነገሮች በግል አልደረሱብኝም። ነገር ግን ሌሊት ምርመራ መደረጉ፣ ፀሐይ አለማግኘቱ፣ እንደዚህ የመሳሰሉት ትናንሾቹ ነገሮች በእኛ ላይም የደረሱ ናቸው። ሌሎች ሰዎች ላይ የደረሱ ትልልቅ ጥቃቶችን፣ በደሎችን እና ድብደባዎችን የመሳሰሉ ነገሮች አይተናል። ደግሞ የሚሰሙ ነገሮች ነበሩ። ሁልጊዜ ማታ ማታ እስረኞች አንድ ቦታ ላይ ተሰብስበ ነው የምትቀመጠው። በጣም ጠባብ ቤት ነው። ስለዚህ የደረሰብን በደል፣ የደረሰብን ድብደባ እና ጫና ሁሉ ሁሉንም ነገር ታወራለ። ስለዚህ አብዛኞቹ ነገሮች እዚህ ላይ የተጠቀሱት ነገሮች ለኔ እንግዳ አይደሉም። ሰምቻቸዋለሁ በአንድም ሆነ በሌላ መልኩ። እዛው እስር ቤት እያለን ምን ወያይባቸው ነበሩ። ሰው አደጋ በማያደርስበት በታሰረ ያውም በገዛ ዜጋው ላይ ይህን መሰል በደል ማድረስ በርግጥ የጤና ይሆን? መንግስቱ አይተን ለሆነ በዘር የተደራጀ መንግስት ነው። እዛ ጋር ያሉ ሰዎች በተለየ ቋንቋ ነው የሚናገሩ። የፌደራል ቋንቋ አማርኛ ነው፣ ለምን በአማርኛ እንኳን አትናገሩም ሁሉ ብያቸው አውቃለሁ። መንግስት ማለት የሁላችንም የሆነ የጋራ ተቋም ሳይሆን የእነሱ የቤተሰብ ጉዳይ አድርጎ የሚወስዱ ሰዎች ናቸው። መንግስትን ተናገርኩ የመንግስት ስምነህ ማለት የግል ጠላት አድርጎ ነው የሚወስዱ። ትንሽ ኋላ ቀር የሆነ አመለካከት ያላቸው ሰዎች ተሰበሰቡበት ስለሆነ ነው። ፖሊሶችም አይደሉም፣ የሆኑ ከሆነ ቦታ የመጡ የጦር ሰራዊት አይነት ናቸው እና የመንደር ሰዎች ናቸው እና መንግስቱ ደግሞ ቶ ሌላውን እንዲፈሩ አድርጎ ብዙ አይተ እንደሆነ ውሻ ጉድጓድ ስር ይቀበራል፣ ሌላ ሰው እንዳይ ሰው ጠረን እንዳይለምድ እና ሰው ላይ ምናምን እንደዛ አይነት ሰዎች ናቸው። ማዕከላዊ በሚባለው እስር ቤት የቀድሞ መንግስት ወይም ደርግ በእስረኞች ላይ የሚያደርሰውን ግፍ እስረኞችን በማነጋገር ሰፊ መጣጥፍ አቅርበህ ነበር አንተና ባልደረቦች በአንድ መጽሔት ላይ። ከእስር ቤት ከወጣ በኋላ ነው። አንተ በታሰርክበት ጊዜ ያየህና የሰማኸውን ግን አልጨመርክም። እንግዲህ እዛ ላይ በአብዛኛው ነው ተመልሼ ገባለሁ ብለህ ፈራ? አይ እንደሱ ሳይሆን በአብዛኛው እዛ ላይ አተኩረን የሰራ ነው በሌሎች ሰዎች ላይ ይደርስ የነበረውን ነገር ነው። ግን በእርግጥም እዛ ያየሁት ነገር ተካቷል ጽሁፉ ላይ። የራሴን የግል ነገር አልተረኩበትም ጽሁፉ ላይ።
ነገር ግን ከድሮ ጀምሮ ይከሰቱ የነበሩ ነገሮችን የእስር ቤቱ ሁኔታ ምን እንደሚመስል ምን ያህል ሰዎች በአንድ ቤት ውስጥ እንደሚኖሩ ምን አይነት ችግሮች ይከሰቱ እንደነበር ጽሑፉ ላይ ተካቷል። በነገራችን ላይ ማዕከላዊ የሚከሰቱ ሆኑ ፖሊስ ጣቢያዎች የሚከሰቱ ነገሮች ድብቅ ያልሆኑበት አንደኛው ምክንያት በየፍርድ ቤቱ ተከሳሾቹ ይናገሩት ስለነበረ እንደዚህ አይነት ነገር ደርሶብኛል፣ በብልታችን ለሃይላንድ ተንጠልጥሎብናል ብለው አንዳንዶቹ እኮ እንደውም አዎ የውሃ ማጣራቀሚያ ፕላስቲክ ማጣራቀሚያ እሱ ሁሉ ይንጠለጠልብን ነበር ብለው ወይም ጀርባቸው ላይ ያለውን ሰንበር ሁሉ ያሳዩ ነበር ለፍርድ ቤት። ብዙ ጊዜ የሚያጋጥማቸው ችግር ምንድን ነበር እንደውም ፍርድ ቤቱ አያምናቸው ወይም ደግሞ እንደዚህ አይነት ነገር አታድርጉባቸው ብለው ማድበስበስ ነበር። ከመታሰር በፊት እንዲህ አይነት ግፍ ይደርሳል ብለህ ገምተህ ታውቃለህ? ገምቻ ቃለሁ። ምክንያቱም የሰብአዊ መብት ተቋማት የሚያወጡትን ዘገባዎች አነባለሁ። ይሄን ያህል ግን በጣም ጫፍ የደረሰ ይሆናል ብዬ እስኪደርስብኝ ድረስ ልል አልችልም። እንደ ጋዜጠኛ ደግሞ ፋክት ትፈልጋለህ፣ ተጨባጭ ማስረጃ ትፈልጋለህ። ውስጥ ስንገባ ያየነው ነገር ግን አብዛኛው ነገር ሲሆን በአይናችን አይተነዋል፣ ራሳችንም ያለፍንበት ነው። ሰኔ 16 2010 የአዲስ አበባ ህዝብ በተሰበሰበበት መሃል ቦምብ ፈነዳ። ሁለት ሰው ሞተ፣ በመቶ የሚቆጠሩ ቆሰሉ። አላማው የቦምብ አፈንጆቹ አዲሱን ጠቅላይ ሚኒስትር ለመግደል ነበረ። የመረጃና የደህንነት መስሪያ ቤት ኃላፊዎች አዲሱን ጠቅላይ ሚኒስትር ለማስገደል የሸረቡት ሴራ ደግሞ ኦሮሞን በኦሮሞ የሚል አይነት ነበር ይላሉ ጠቅላይ አቃቤ ህጉ። በብሔራዊ መረጃና ደህንነት ኃላፊ የተቀነባበረ ወንጀል ነው። በዋና መስሪያ ቤት ከሚገኝ የስራ ኃላፊ ጋር በመሆን ኬንያ ከምትገኝ ገነት ከምትባል ወይ ደግሞ ቶለሺ ከምትባል ተልእኮ ተሰጥቷል። እሷ ቦምቡ ሊወረወሩ የሚችሉትን ሰዎች በመመልመል እና ፋይናንስ በማድረግ ቦምቡ እንዲወረወር የተደረገበት ሁኔታ ነው ያለው። እነዚህን ወንጀል የፈጸሙት ከብሔር አንጻር ስናይ ኦሮሞ ናቸው። የተሰጣቸው ተልእኮም ሲታይ በኦሮሞ መፈጸሙ ጠቅላይ ሚኒስትሩ ኦሮሞ ስለሆነ ከተገደለም በኦሮሞ በመሆኑ በሀገሪቱ ውስጥ ሊያደርስ የሚችለውን ሂደት እና ጠቅላይ ሚኒስትሩ ኦሮሞ ህዝብ ራሱ እንዳልተቀበለ ተደርጎ ይሄ ወንጀል መፈጸም እንዳለበት የሚል ተልእኮ እንደተሰጠና እንደተቀነባበረ እጃችን ላይ ያለው ማስረጃ ያመለክታል። በአጠቃላይ በደሉን አድርሰዋል ተብለው የተጠረጠሩ 36 ሰዎች መታሰራቸውን ጠቅላይ አቃቤ ህጉ አስታውቀዋል። ሌሎችንም ለመያዝ ምርመራው ቀጥሏል ባይ ናቸው። የቀድሞቹ ገዢዎች የዘረፉት የገንዘብ መጠን ምናልባት ገዢዎቹ በራሳቸው ዜጋ ላይ ዘግናኙን ግፍ የፈጸሙበትን ምክንያት ለማወቅ ፍንጭ ይሰጥ ይሆናል። ስልጣንና ጥቅምን ለማስጠበቅ ሚቴክ የተባለው የመከላከያ ሚኒስቴር መስሪያ ቤት ብቻ ያለ ጨረታም ከውጭ ተገዛ ለተባለ ሸቀጥ 37 ቢሊዮን ብር አውጥቷል። ተቋሙ ከ2004 እስከ 2010 ወደ 37 ቢሊዮን ብር የውጭ ሀገር ግዢ ፈጽሟል። እነዚህ ግዢዎች በሙሉ አንድም የወጣ ጨረታ የለም። የውጭ ሀገር ግዢ ሲፈጸም ዓለም አቀፍ ጨረታ ወጥቶ ውድድር ተደርጎ ከጥራትም ከዋጋም አንጻር ተወዳዳሪን የመምረጥ ነው። ብዙ ቢሊዮን ብር ነው ኢትዮጵያ ያጣችው እና ኢትዮጵያ ሀብታም ነች ማለት ነው። ገንዘቡ የት እንደደረሰ ባናውቅም ኢትዮጵያ ተዘርፋለች። በቃ ምን ማለት መሰለ፣ እኛን አስይዞ እንደተበደሩ ነው መቁጠር ያለብህ። አሁን ከዓለም ባንክ ከምን የተበደርነው ብድር ብዛት ዞሮ ዞሮ በሰው እጅ ኪስ ነው የሚገባው ማለት ነው። ያን ነው የሚያመለክተው። ከሚቀጥለው ትውልድ ጭምር ተበድረው ነው የዘረፉት። ያን ነው የሚያሳየ እና አገሪቷ ሰው ባለቤት የላትም። እነዛ ደግሞ እኛ ነን ብለው የማያስቡ ቅኝ ገዢዎች መሆናቸውን ነው የሚያሳየ። ግፉም የሚዘረፈው ገንዘብ መጠንም ስታስበው እንደ ኢትዮጵያ በሁለት እግሯ ቆማ መሄዷ አያስገርምም። በጣም ይሄ አሁን ዛሬ ያየነው ነገር እኮ የስፋቱን ጥልቀት መጠን ነው እንጂ ከዚህ በፊት በተበጣጠሰ ሁኔታ እነዚህን ነገሮች እንሰማ ነበረ። ሜቴክ ከመቋቋሙ መጀመሪያ አንስቶ ጥንስሱ ሲመጣ ጀምሮ እንዲህ አይነት ጥያቄዎች በየቦታው ይነገሩ ነበረ። አላግባብ ነው እንደዚህ አይነት ትልቅ የመከላከያ ኮርፖሬሽን ያለ ተጠያቂነት፣ ምክንያቱም መከላከያ ሁሉ ነገር ሚስጥር ነው ስለሚባል ለጀነራሎች እንዴት ነው ይህን ያክል ገንዘብ የሚሰጠው እየተባለ በጣም በርካታ ትችቶች ይነሱ ነበረ። በትክክል አገሪቷ ምን አይነት ትልቅ ችግር ውስጥ እንደነበረች ማሳያ ነው። በዚህ በኩል ስትመለከተው የሰብአዊ መብት ጥሰቱ በህዝቦች ላይ የሚደርስ የነበረው ነገር በጣም አስከፊ ነበር። በዚህ በኩል ደግሞ ስትመለከተው በኢኮኖሚው በኩል የተወሰኑ ሰዎችን ለመጥቀም የሚደረገው ጥረት በጣም
አይን ያወጣም ይባል ከፍተኛ ምዝበራ የነበረበት እንደነበር ነው መታየው። ሐላፊነት ምንም አው ተቋማት እኮ የሉም ኢትዮጵያ ውስጥ። አሁን ዛሬ የተመለከትነው ነገር እንዲህ አይነት ነገር ሲከሰት ወይም ሲነሳ ዊስል ብሎወርስ ይባላል በውጭው ሀገር ፊሽካውን የሚነፉ ሰዎች፣ የሚናገሩ ሰዎች፣ ወጥተው የሚያጋልጡ ሰዎች እኮ አልነበሩም። ሁሉም ፈርተን ተደብቀን ወይም ደግሞ ልንናገር የሞከርነው ምስር ቤት እየተወረወረን ከሀገር እንድንባረር እየተደረግን ነው የሆነው። እና የምትመለከተው ነገር በጣም አገሪቷ በተአምር ነው የቆመችው ይላሉ አንዳንድ ሰዎች። አንዳንድ ጊዜ እሱን እንድታመን የሚያስገድድ አይነት ነው። አሁን ስልጣን ላይ ያሉ ሰዎች ባጭሩ ምን ማድረግ አለባቸው? ምክንያቱም ይህን በደል አደረሱ የተባሉ ሰዎች መቼም ይኸው ሁሉ ጊዜ በደል ሲያደርሱ ከቆዩ 36 ናቸው ብቻ ብለን ልንቀበል አንችል። 63 ናቸው በአጠቃላይ በሙስናውም ጭምራ፣ ግን ይህን ያክል ነው አይባልም። አንዳንድ ስሞች ደግሞ ጋዜጠኞችም አንስተዋል የዛሬው ጋዜጣዊ ጉባኤ ላይ። ጠቅላይ አቃቤ ሕጉ ማመን አልፈለጉም፣ የትኛውንም ስም ማረጋገጥ አልፈለጉም፣ ሲሸሹ ነበረ ስሞችን። ቀጥሎ ምንድን ነው ማድረግ ያለባቸው? የተያዙ ሰዎች በጣም ትንሽ ናቸው፣ የተመለሰ ገንዘብም አልሰማንም። ምንድን ነው መሆን ያለበት? ሲባጭር በእኔ በኩል የሚታየኝ በፊት የነበረው መንግስት ያደረገውን ስህተት ላለመድገም መሞከር ነው። ኢትዮጵያ ውስጥ ብዙ ጊዜ የምታየው ነገር ስህተትን በስህተት ለማጣፋት መሞከር ነው። ሁለተኛ ነገር ደግሞ ጉዳት የደረሰባቸውን ሰዎች ካሳ፣ የጠፋውን ገንዘብ መመለስ፣ አላግባብ ደግሞ ብዙ ነገሮች ይዘው የተከማቹ ተቋማትን እንደዚህ እያፈረሱ ወይም ደግሞ ቀድሞ ወደነበሩበት ቦታ በመመለስ ለህዝቡ የሚታይ ተጨባጭ ነገር መደረግ አለበት። ተከታታይ እርምጃዎች መደረግ አለባቸው ብዬ አስባለሁ። በየደረጃው እርምጃ መወሰድ መጀመር አለበት ብዬ አስባለሁ። ነገር ግን ህግና ስርዓትን ባከበረ መልኩ፣ ሰብአዊ መብትን ባከበረ መልኩ መሆን አለበት። አመሰግናለሁ ተስፋ። እኔም አመሰግናለሁ። ሰዓታችን እያለቀ ነው። በዚሁ ይብቃል። እሺ።